ታሪክ ምን አይረሳ አይጠፋም ስማቸው ሆን ናንቺ ይናንቺ አገሬን ናንቺ አገሬን ናንቺ አገሬን። የካቲት 12 1929 ዓመተ ምህረት በኢትዮጵያ ትልቅ ሀዘን የነበረበት ጊዜ ነበረ። በአዲስ አበባ 30 ሺህ የሚሆኑ ሰዎች ህይወታቸውን ያጡበት፣ ደም እንደ ውሃ የፈሰሰበት፣ ብዙ እልቂት የተፈጸመበት እና ንብረት የወደመበት ጊዜ ነበረ። ይህ የሆነውም እንግዲህ ጣሊያን ከአድዋ ሽንፈት በኋላ ከ40 ዓመት በኋላ ለቂም በቀል መምጣቱን ተከትሎ ነው። ነገሩ እንደዚህ ነው። አንድ የኔፕልስ መስፍን መወለዱን ምክንያት በማድረግ ግራዚያኔ በአሁኑ አዲስ አበባ ዩኒቨርሲቲ በቀድሞ የአጼ ኃይለስላሴ ቤተ መንግስት ድግስ አዘጋጅቻለሁ፣ ገንዘብም እሰጣለሁ በማለቱ ምክንያት ሰው እንዲሰበሰብ ታዘዘ። ይህንን የሰሙት ደግሞ አብርሃም ደቦጭ፣ ሞገስ አሰግዶም እና ስምዖን አደፍርስ የሀገራቸው ሉዓላዊነት መደፈር እንደ ማንኛውም ኢትዮጵያዊ ሁሉ እንደዚሁም እንደ በዱር በገደል እየተዋጉ እንዳሉት አርበኞች ይቆረቁራቸው ነበር እና አንድ እቅድ አዘጋጁ። እቅዱም እንግዲህ ግራዚያኔ በዚሁ ወቅት ንግግር እንደሚያደርግ ስላወቁ ግራዚያኔን የእጅ ቦምብ ወርውሮ መግደል ነበረ። አብርሃምና ሞገስ እንግዲህ በእቅዳቸው መሰረት በተባለው ቀን ቤተ መንግስት ተገኙ። በቤተ መንግስትም ግራዚያኔ ንግግር በጀመረበት ወቅት የእጅ ቦምብ ጣሉ ማለት ነው። 7 ተከታታይ የእጅ ቦምብ በመጣል ግራዚያኔን ጨምሮ የጣሊያን ባለስልጣናትን አቁስለዋል። ከዛ በኋላ አብርሃምና ሞገስ በቅዱስ ማርቆስ ቤተ ክርስቲያን በኩል ባለው የቤተ መንግስቱ የጋራ አጥር ዘለው ወጡ። መኪና ይዞ ይጠብቃቸው ወደ ነበረው ስምዖን አደፍርስ ጋር ሄዱ ማለት ነው። ጦጦ ላይ ሆነው አዲስ አበባን በሚመለከቱበት ጊዜ አሰቃቂ ጭፍጨፋና በየቤቱ በሚወጣው ቃጠሎ ምክንያት ጨለማ ሆናለች። በዚህም እጅግ እንዳዘኑ የታሪክ ድርሳናት ያነሳሉ። እንግዲህ ከዚህ በኋላ ነው እስኪመሽ ጠብቀው ወደ ደብረ ሊባኖስ በመሄድ ለሰሜን ሸዋው ራስ አበበ አረጋይ ጦርን የተቀላቀሉት። እንግዲህ ኢትዮጵያውያን አርበኞች በየአካባቢው እምቢ አልገዛም በማለት የራሳቸውን ጦር በማደራጀት ሲሰሩ እንደነበረ ይታወቃል። ስምዖንም እነሱን አድርሶ ሲመለስ በፋሽስት ጥቁር ለባሾች ተይዞ ከጥቂት ቀናት በኋላ ማለት ነው ተገሏል። እንግዲህ ከዛ ባሻገር ራስ አበበ አረጋይም የአብርሃምና የሞገስ የትምህርት ሁኔታን በማየት ወደ ውጭ ሀገር ሄደው እንዲማሩ ለማድረግ ስንቅና ገንዘብ አስይዘው ቢልኳቸውም ሱዳን ሊገቡ ጥቂት ሲቀራቸው በፋሽስት ወታደሮች ተይዘው በስቅላት ተገለዋል። ስሜ ዘውድነሽ መንገሻ፣ በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በቅርስ ጥበቃና እንክብካቤ ዳይሬክቶሬት ስር የቋሚ ተንቀሳቃሽና የማይዳሰስ ቅርስ ምዝገባና ቁጥጥር ከፍተኛ ባለሙያ ነኝ። ከጀርባዬ የካቲት 12 የሰማዕታት መታሰቢያ ሐውልት ነው ያለው። ሐውልቱ ለምን ተሰራ፣ እንዴት ተሰራ፣ ከምን ተሰራ፣ መቼ ተሰራ የሚለውን በነማንስ ተሰራ የሚለውን ከሞላ ጎደል አጠር ባለ መልኩ ለማየት እንሞክራለን። ይሄ እዚህ ጋር የምናየው ባለ ሶስት ማዕዘኑ ሐውልት የሚገኘው ቦታው መገኛው እንደምናየው በአዲስ አበባ በአሁኑ አዲስ አበባ ዩኒቨርሲቲና በድሮ ደግሞ ገነተ ልዑል በሚባለው የአጼ ኃይለ ሥላሴ ቤተ መንግስትና በየካቲት 12 ሆስፒታል መካከል ላይ ነው ቆሞ የምናየው። አደባባይ ነው እንደምናየው። የሐውልቱ ቅርጽ ሶስት ማዕዘን ነው። ቁመቱ 28 ሜትር ነው። የተሰራው ከድል በኋላ ነው። ዋናው ምክንያቱ የተሰራበት ምክንያት ምንድን ነው ብለን ስንል በወቅቱ የአዲስ አበባ ከተማ ነዋሪ ኢትዮጵያውያን ከ30 ሺህ በላይ በግራዚያኔ ምክንትን ትእዛዝ ለተጨፈጨፉት ማስታወሻ ወይም መታሰቢያ ይሆን ዘንድ ከድል በኋላ የተሰራ ነው። እንደምናውቀው ሀገራችን ኢትዮጵያ በ1928 ጀምሮ እስከ 1932 አካባቢ በጣሊያን ቅኝ ግዛት ስር ወድቃ ነበረ፣ ነፃነቷን አጥታ ነበረ እና በዛን ወቅት ኢትዮጵያውያን በአርበኝነትም በውስጥ አርበኝነትም በውጭም ይታገሉ ነበረ እና ልክ እዚህ የካቲት 12 ላይ 1929 ማለት ነው አንድ ነገር ተፈጠረ። የኔፕልሱ መስፍን ተወለደ። ያንን የኔፕልስ መስፍን መወለዱን ምክንያት በማድረግ የደስታ መግለጫ የሚሆን
ለድሆች ሁለት ሁለት ማር ተሬዛ ብር ሰጣለሁ ብሎ ግራዚያኒ አሳወጀ። በዚህ ሰዓት 3000 ኢትዮጵያውያን ድሆች ወደዚህ ወደ ገነተ ልዑል ወይም ደግሞ በዛን ሰዓት ግራዚያኒ የሚቀመጥበት ቤተ መንግስት እንደመጡ ታሪክ ነግረናል። ይሄን ታሪክ የጻፈው ጳውሎስ ኞኞ ነው። ከታሪክ እንደምናውቀው የኢትዮጵያና የጣሊያን ጦርነት በሚለው ስር በ1980 ለመጀመሪያ ጊዜ ታተመ። በሁለተኛ ደረጃ ደግሞ በ2009 ድጋሚ የታተመ መጽሐፍ ላይ ይሄን ታሪክ በስፋት እናገኘዋለን እና 3000 ኢትዮጵያውያን ድሆች ተሰበሰቡ። 3000 ኢትዮጵያውያን ድሆች ብቻ አይደሉም፣ ግራዚያኒ አለ፣ ታላላቅ የጣሊያን ሹማምንቶች አሉ፣ አቡኑ አሉ፣ የሜትሮፖሊታኑ አቡን አሉ፣ ሌሎችም ኢትዮጵያውያን ደግሞ ሹማምንቶቹ ከጣሊያን ጋር አብረው እንትን የሚሉት አሉ። ይሄ ነገር እየተካሄደ ያለ ግራዚያኒ ያንን ህዝብ ሰብስቦ ያው ስለ ጣሊያን መንግስት የበላይነት ስለ ኢጣሊያ ቀድሞ ስልጣኔዋ ምናምን እያለ ኢትዮጵያን ደግሞ በጣም ዝቅ እያደረገ ዲስኩር በሚደሰኩርበት ጊዜ አንድ ነገር ተፈጠረ። እኩለ ቀን አካባቢ ይላል ታሪክ ሲነግረን፣ ማለት ታሪክ የጻፉ ምንድን ነው የተደረገው? በፊት በር በኩል አንድ ቦምብ ተጣለ መጀመሪያ፣ ቀጥሎም ሌላ ቦምብ ተከታትሎ ተጣለ። በሶስተኛ ደረጃ ግራዚያኒ የነበረበት አካባቢ ቦምብ ተጣለ። ይህንን ቦምብ ደግሞ ማን ነው የጣለው ስንል በአስተርጓሚነት ሲያገለግሉ የነበሩት አብርሃ ደቦጭና ሞገስ አስግዶም የተባሉ ወጣቶች ናቸው። ቦምቡ ምን አደረገ? ግራዚያኒ ቆሰለ። ሌሎችም አብረውት የነበሩት አደጋ ደርሶባቸዋል። አዲስ አበባ በሰዓታት ውስጥ ምን ሆነች? ወዲያውኑ ከዓለም ጋራ ተቋረጠ። አጠቃላይ በቃ የመገናኛ እንትኖች ሁሉ ተቆረጡ። ከዛ ይሄ ነው የማይባል ድንበር የሌለው ጭፍጨፋ ነው የተካሄደው እና ሴት፣ ወንድ፣ ልጅ፣ አዋቂ፣ ትልልቅ ሰው፣ ደካማ ምንም አልተባለም። በቃ በተገኘው ነገር ሁሉ የጣሊያን ወታደሮች እነዚህ ጥቁር ሸሚዝ ለባሽ ሚሊሻ የሚባሉ አሉ፣ ራሱ የከተማ እንትኖች በወታደሮች የሚባሉ አሉ፣ ኤርትራውያን አሉ፣ ሊቢያውያን አሉ። እነዚህ በሙሉ ታዘው ነው እና ምንድን ነው የተደረገው? ቤት ተሰብስቦ ቤት ውስጥ በማጎር እሳት በመልቀቅ ቤንዚን አርከፍክፎ እሳት በመልቀቅ ማቃጠል፣ በአካፋ፣ በዶማ፣ በጥይት፣ በቦምብ ካሚዮን ላይ አስሮ በመጎተት ሰቅሎ በመግደል በተገኘው በጣም እጅግ ለአይምሮ የሚከብድ አሰቃቂ ለሶስት ቀን አሰቃቂ ጭፍጨፋ በአዲስ አበባ ከተማ ውስጥ የተካሄደው እና አዲስ አበባ በልጆቿ ደም በህዝቧ ደም የታጠበችበት ጊዜ ነበር። እንደ ጎርፍ የታጠበችበት ጊዜ ነበር እና በዛን ሰዓት እንግዲህ አዲስ አበባ ያው በጣሊያን ነው እየተዳደረች ያለችው። ማንም ኢትዮጵያውያን የሚደርስላቸው አልነበረም። ሌሎቹ አርበኞቹ ምኖቹ ጫካ ናቸው። ስለዚህ እነኚህን ተከላካይ የሌላቸው ሰላማዊ ሰዎች ምንም የጦር መሳሪያ በእጃቸው ያልያዙትን ሰዎች እንዳለ ከ30 ሺህ በላይ የሚቆጠሩ ህዝቦች ጨፈጨፏቸው። ሰው ብቻ አይደለም እዛ ጋ ሰው ብቻ አይደለም፣ የታሪክ ድርሳናቶቻችንና ሃይማኖታዊ ሀብቶቻችን ራሱ በዛን ጊዜ እንደተቃጠሉ ነው ታሪክ የሚነግረን ማለት ነው። እና ይሄ እጅግ ዘግናኝ ነው። ይመራል፣ በቃ ያማል፣ ውስጥሽን ያምሻል ስታስታውሽው። ምንም ነገር እንትን ሳይል ደካማ ልትወልድ የደረሰች እርጉዝ፣ በጣም የደከሙ አሮጊትና ሽማግሌ፣ ምንም የማያውቅ ህፃን በካሚዮን እየተጎተተ እየተሰቀለ በአካፋና በዶማ እየተጨፈጨፈ ቤት ተዘግቶበት እየተቃጠለ ሲያልቅ ይከብዳል ለሰው አይምሮ። እና ይሄ ድርጊት በዛ ሰዓት በዚቹ በከተማችን በአዲስ አበባ ውስጥ ለሶስት ቀናት ላለማቋረጥ የተከናወነ። ለምንድን ነው የተከናወነው? በቀል ነው። ግራዚያኒ አልሞተም፣ ባይሞትም ግን ተጎድቷል። ሌሎችም የሞቱም አሉ። ያንን ለመበቀል ነው። ይሄ ጭፍጨፋ ግን አርበኞችን አበረታታቸው። ህዝብ በቃ ቆርጦ ለምን እንዲሆን አደረገ? ለነፃነቱ እንዲታገል ከአርበኞች ጋር የበለጠ አንድ ላይ እንዲሆን አደረገ። ኤርትራውያን ራሳቸው ወገንተኝነታቸውን እዛ ጋር ያሳዩበት መሆኑ ነው። አይ ሰላማዊ ሰው እኛ ምንም እንትን ያላለ አንጨፈጭፍም በማለታቸው በእንትናቸው በካምፓቸው እንዳሉ እነኛ ኤርትራውያን እንደተገደሉ ነው ታሪክ የሚነግርሽ እና ጭፍጨፋው ደግሞ ስታዩ በተለይ በተማሩት ላይ በጣም ይበረታ ነበረ። የተማረውን ለማጥፋት ማለት ነው። እሳት ነበልባል የተቃጠላችሁ ታሪክ ምን አይረሳ አይተፋም ስማቸውን ናችሁ ይናንቻ ገር ናንቻ ገር ናንቻ ገር
እንደምናየው ይሄ ሐውልት የተሰራው ከእብነበረድ ነው። ርዝመቱ 28 ሜትር ነው። እላው ላይ በሰሜን በምዕራብና በደቡብ የተቀረጹት ምስሎች ደግሞ ከነሐስ ነው የተቀረጹት። እነዚህ ምስሎች ምን አለ የራሳቸው የሆነ ትርጉም አላቸው። ትርጉሙን እናያለን። ነገር ግን ይሄ ሐውልት ከመሰራቱ በፊት የካቲት 12 1934 ከድል በኋላ ማለት ነው፣ ኃይለ ሥላሴ ሌላ ሐውልት መታሰቢያ ሐውልት አሰርተው ነበረ። ያ ሐውልት ርዝመቱ 15 ሜትር ነው እና ምንድነው ያለው እላው ላይ ጫፉ ላይ አራት ማዕዘን ነው። ያኛው ሐውልት 15 ሜትር ሆኖ ቁመቱ አራት ማዕዘን ጠባብ ናት እና እላው ላይ የይሁዳ ኮከብ የአይሁድ ኮከብ የኃይለ ሥላሴ ኮከብ እንትን ብሎበታል። በግርጌው ደግሞ የካቲት 12 1929 ዓመተ ምህረት ለተጨፈጭ በግፍ ለተጨፈጨፉ ሰማዕታት መታሰቢያ የሚል ተጽፎበት ነበረ። እሱ ስላነሰም ስለጠበበም በደንብም ስለማይገልጸው እንደገና ይሄኛው ሊሰራ አስፈለገ ማለት ነው። ይሄን ሐውልት የሰሩት አውጉስቲኖሲች እንቶና ከርሰንች ፍራን የተባሉ ዩጎዝላቪያውያን መሐንዲሶች ናቸው። ከነሱ ጋር ደግሞ ዮፍታሄ ንጉሴና አገኘው እንግዳ የተባሉ ኢትዮጵያውያን ቀራጺና ሰዓሊያን አብረው በስራው እንደተሳተፉ ታሪክ ይነግረናል። እዚህ ጋር ስናይ በነሐስ የተሰሩ ምስሎች አሉ። እነኚህ ምስሎች ምንድን ነው የሚያሳዩት ብለን ስንል በሰሜን በምዕራብና በደቡብ እንከፍላቸዋለን። በሰሜኑ በኩል ያለውን ስናይ ከላይና ከታች ነው የምናየው። ከላይና ከታች ነው ምስሉ የምናየው። በላይኛው ክፍል ላይ ስናይ እንደምታየው የሰቆቃ ህይወት ነው የምናየው እና ይሄ ምንድን ነው የሚያሳየው? እነኚህ ጣሊያናውያን ወታደሮች ኢትዮጵያውያንን እየጨፈጨፉ እየጎተቱ እንትን ሲሏቸው ይኸው ሰቅለዋቸው፣ ሶስቶቹ ተሰቅለው ይታያሉ። ሌሎቹን በእንትን እየጨፈጨፉ እየጎተቱ እያሰቃዩ ሲገሏቸው ነው የሚያሳየን። የታችኛው ምስል ይሄኛው ክፍል ግን ሰላማዊውን የኢትዮጵያ የኑሮ ጊዜ ነው የሚያሳየን። እንደምናየው ቀዳማዊ ኃይለ ሥላሴ ልጁ ህፃናትን ተማሪዎችን ሰብስበው ተማሩ፣ በርቱ፣ እደጉ እያሉ ማበረታቻ መጽሐፍ፣ ደብተርና የመሳሰለው ሲሸልሙ ነው የሚያሳየን። ይህ የሰሜን አቅጣጫ ማለት ነው። አሁን ደግሞ ወደዚህኛው ወደ ደቡቡ እንመጣለን። ይሄም በሁለት ክፍል ነው ያው የተከፈለው። እንደምናየው እዚህ ጋር ምን እያደረጉ ነው? ህዝቡን በታንክ ታችኛው ክፍል ላይ በታንክ እየጨረሱ ነው የሚያሳይ እነዛው ጣሊያኖች ማለት ነው። እዚህ ጋር ጾታ የለም፣ እድሜ የለም፣ ከለር የለም፣ ሃይማኖት የለም። ሁሉም ነው እየተጨፈጨፈ ያለው። የላኛው ደግሞ በመድፍ እየጨፈጨፏቸው ያሉ ይህን በቃ አጠቃላይ አሰቃቂውን ህይወት ነው እያሳየን ያለው ማለት ነው። እዚህ ደቡቡም ላይ ያለው እሳት ነበልባል የተቃጠላችሁ ታሪክ ምን አይረሳ አይጠፋም ስማቸውን ናች በዛው በዚህ በሶስት ቀን ውስጥ አሁንም እየጨፈጨፈው ጭፍጨፋው ምን ያህል አሰቃቂ እንደነበር ይኸውልህ፣ እጃቸውን ወደኋላ አስረው እየሰቀሉ በጥይት ሲደበድቧቸው ነው የሚያሳየን። በጥይት እየደበደቡ ሲገሏቸው ነው የሚያሳየን። የታችኛው ክፍል ጣሊያን ኢትዮጵያን መውረሯ የማይቀር ሲሆን ጦርነት ካወጀችብን በኋላ አጼ ኃይለ ሥላሴ ምን እያደረጉን የክተት ጥሪ ከጠሩ በኋላ ያው ሰራዊቱ መጣ በእንት በክተቱ ማለት ነው። የጦር መሪዎች ለጦር መሪዎች አደራ እየሰጡ ኃላፊነትን እየሰጡ ነው። እዚህ ጋር እሳቸው ኃላፊነትን እየሰጡ እና እንትን ሲሉ የጦር መሪዎቻቸው እነ ልዑል ራስ አስራተ ካሳ፣ እነ ራስ እምሩ፣ እነ ራስ ሙሉጌታ፣ እነ ራስ ደስታና ሌሎቹም የጦር መሪዎች አለቆች ሄደው ጠላትን ገጥመው ጠላትን ተዋግተው የኢትዮጵያን ሉዓላዊነት ለማስከበር ኃላፊነትን እሳቸው እየሰጡ እነሱ ደግሞ ኃላፊነትን እየተቀበሉ ነው የምናየው ማለት ነው። በአጭሩ እነዚህ ምስሎች እንግዲህ በዛን ወቅት የነበረውን ምስል ወይም ደግሞ በዛን ወቅት የነበረውን ታሪክ ያስተላልፉልናል ወይም ደግሞ ማንበብ እንችላለን ማለት ነው። ከዚህ ስዕል እሳት ነበልባል የተቃጠላችሁ
ታሪክ ምን አይረሳ አይተፋም ስማቸው ሆን ናች ይናንቺ ሀገር የሄኑ የካቲት 12 1929 ዓመተ ምህረት በአዲስ አበባ ጥቁር አሻራን አሳርፎ ነው ያለፈው። ይሄ የሆነው እንግዲህ ለሀገር ሉዓላዊነትና ለሀገር ክብር መጠበቅ ለሀገር አንድነት መጠበቅ በመሆኑ አርበኞችም እምቢ ለሀገሬ እምቢ ለነጻነቴ በማለት ሲዋጉ በየአካባቢው ቆይቷል። በዛም ነው እንግዲህ አርበኞች ብርታት ነው ጣሊያን በአርበኞችና በእንግሊዝ ሰራዊት ብርታት ነው ጣሊያን ተሸንፎ ሊወጣ የቻለው። ከዛም ባሻገር እንግዲህ የታሪክ አሻራን ለማስቀመጥ በክፉም በበጎም ይነሳልና የአሁኑ ትውልድ ደግሞ የራሱን ታሪክ በማጤንና በመመርመር መስራት ያለበት ነገር አለ ማለት ነው። ለሀገር አንድነት ይህን ያህል መስዋዕትነት ከተከፈለ አንድነትን ለማስጠበቅ ምን ያህል መስራት እንዳለበት አመላካች ነው። የሰላም ዋጋውም ውድ በመሆኑ ይህን ያህል እልቂት የተፈጸመበት ጉዳይ በመሆኑ እንግዲህ ለሰላምና ለነጻነት ሲባል የተከፈለ መስዋዕትነት በመሆኑ ወጣቱ ትውልድ ከዚህ ሊማር የሚገባው ነገር አለ ማለት ነው። ለሀገር አንድነት መቆም፣ ለሀገር ዘብ መቆም፣ ለሀገር ሉዓላዊነት እና ክብር አንድ ላይ መስራትን ያሳያል። ሐውልቱን እንደተመለከት ነው ሐውልቱ ላይ ከተቀረጹት ታሪኮች የተነስተን ታሪኮችንም ስናጠና በቀላሉ አይደለም እዚህ ደርሳ ያገኘናት። የብዙ ሰዎችን ሕይወት ገብራ ነው ሉዓላዊነቷን ለማስከበር። በነገራችን ላይ 5 ዓመት ከጣሊያን ጋር ብቻ አይደለም ኢትዮጵያውያን ታግለው ይችን ኢትዮጵያን ያቆዩልን። በጣም እነ መተማን መጥቀስ እንችላለን፣ እነ መቅደላን መጥቀስ እንችላለን። ከዛም አልፈን እነ ግብጽ፣ እነ ጉራ፣ እነ ጉንደትን፣ ሌሎች እነ ኩፊትን፣ እነ ዱጋሌን መጥቀስ እንችላለን። በዚህ ሁሉ ውስጥ መስዋዕትነት ተከፍሎ ነው እቺ ሀገር እዚህ የደረሰችው። የአምስቱን ዓመት የጠላት ወረራ ወይም የጣሊያንን ወረራ ጊዜ ስናይ ወጣቱ ነው ለሀገሩ ብሎ ውድ ህይወቱን እየሰዋ ሞትን እንኳን ሳይፈራ እየተጋፈጠ ማለት ነው አገሩን ጠብቆ ለኛ ያስተላለፈን ለዚህ ትውልድ ያስተላለፈው። ከዚህ ምንድን ነው የምንማረው ብለን ስንል አንድ ምትክ የሌላት አንዲት ሀገር ተላልፎልናል፣ ለኛ ተላልፎ ተሰጥቶናል። ጣሊያን እኮ ሲጨፈጨፍ ሃይማኖት አልመረጠም፣ እኩል ነው የጨፈጨፈው። ጾታ አልመረጠም፣ እኩል ነው የጨፈጨፈው። ዘር አልመረጠም፣ እኩል ነው የጨፈጨፈው። ኦሮሞ፣ አማራ፣ ትግራይ፣ ከሌ አላለም። ኢትዮጵያዊ በሚባለው ነው ጭፍጭፍ ያደረገው። ከዚህ የምንረዳው ኢትዮጵያ የምትባለው ሀገር የጋራ ቤታችን መሆኗ ነው። ምንም ማንም መጥቶ ለእኛ የሚሆነን ማንም የለም። ይህም ማወቅ መቻል አለብን። ወጣቶቻችን የማስተላልፍላቸው መልእክት ምንድን ነው? አንደኛ የሀገራቸውን ታሪክ ያንብቡ፣ ጠይቀው ይወቁ፣ ከታላላቅ አባቶች ጠይቀው ይረዱ። ሁለተኛ ምን አይነት መስዋዕትነት ተከፍሎ እቺ ሀገር እዚህ እንደደረሰች ማሰብ መቻል አለባቸው። አክቲቪስቶችና ፖለቲከኞች የሚሉት ነገር አላቸው። ምንድነው ያንን የሚሉት ስንል ለትርፋቸው ነው። ወጣቱ ደግሞ ለነሱ ትርፍ የቴኒስ ኳስ መሆን የለበትም እና አውቆ አስቦ መርጦ ነው ማድረግ ያለበት። ስልጣን ላይ ወጥቶ ያ ፖለቲከኛ የሚሆን ሌላው አካል መግዛት የሚችለው ህዝብና ሀገር ሰላም ስትሆን፣ ህዝብ ሲኖር። ህዝብ ከሌለ ሀገር ሰላም ካልሆነች ማንንም ማስተዳደር አይችልም፣ ህይወቱንም ሊያጣ ይችላል። ይህንን ነው ማሰብ መቻል ያለበት። ስለዚህ ስለ መበተን ሳይሆን፣ ስለ ጦርነት ሳይሆን፣ ስለ ክፋት ሳይሆን፣ ስለ ቂም በቀል ሳይሆን፣ ነገር ግን ስለ ኢትዮጵያና ስለ ኢትዮጵያዊነት ሞር ቢሰሩብን። ታሪክ መስራት ማንም ይሰራል። እነ ሞሶሎኒም ሰርተዋል እኮ እነ ሂትለርም ሰርተዋል። በተቃራኒው ደግሞ እነ ማንዴላም ሰርተዋል፣ እነ ማርቲን ሉተር ኪንግም ሰርተዋል። ነገር ግን ትልቁ መታወቂያቸው ምንድን ነው? ሞሶሎኒንና ሂትለርን ስታዩ የጥቁር መዝገብ ላይ ነው ያለው ታሪኩ፣ መጨረስ፣ መፍጀት፣ እከሌ ምናምን። የእነዚህ ግን ለነጻነት መታገል፣ ህዝብን ነጻ ማውጣት ሌላ ሌላ። የእኛም ታሪክ እዚህኛው ላይ ቢሰፍር አሁን ያለ ነው። የዚች ሀገር እድል ፈንታ በእጃችን ላይ ነው እና ያለው ካልነቃን እንኳን ከአሁን ሰዓት ጀምሮ ብንነቃ፣ እስፔሻሊ ወጣቶቻችን ለምንድን ነው የሚሰውት? ስም የሌለው መስዋዕትነት ለምን መሆን የለበትም? ለሀገር አንድነት መስዋዕት የሆኑ ሰዎች የካቲት 12 ሐውልት
ተገንብቶላቸዋል። በዚህም እንግዲህ ዘላለም ሲዘከሩ ይኖራሉ። ለሀገር ሉዓላዊነትና ለሀገር አንድነት የተከፈለውን መስዋዕት ደግሞ ወጣቱ ትውልድም ይህንን የማሰብና የመዘከር ኃላፊነት አለበት። ታሪካችን ምን ላይ እንደነበረ ማስታወስም ተገቢ ነው። የሰማዕታትን ክብር ከፍ ለማድረግ እንግዲህ ዘንድሮም ለ83ኛ ጊዜ በተለያዩ ዝግጅቶች ተዘክሮ የሚውል ነው የሚሆነው። ታሪክ ምን አይረሳ አይጠፋም ስማቸውን ናንቺ ይናንቺ አገር ታሪክ ምን አይረሳ አይጠፋም ስማቸውን ናንቺ ይናንቺ አገር